ይሄ የየዕለት ውሏችን መመሳሰል የሚፈጥረው ጭንቀት አለና ያንን መቀነስ የምንችልባቸው መንገዶች ነው የምናነሳው። ስራችን ሊሆን ይችላል፣ በየቀኑ የምንሰራው፣ አዋዋላችን፣ የምናገኛቸው ሰዎች፣ ያሉብን ኃላፊነቶች በየዕለቱ የሚያስጨንቅ ነገር ይኖራቸዋል። መመሳሰላቸውን ብቻ ማለት ነው። እና በቃ ከኑሯችን ጋር ጭንቀቱን እንደ ኖርማል ቆጥረን አብረን ስንኖር የሚያመጣው ደግሞ ሌላ የጤና ችግር ይኖራል። ብዙ ምናልባት ይህን ችግር ብናጠፋ፣ ይህን ስትረስ ወይም ጭንቀት ብናጠፋ በጣም ብዙ በህይወታችን መሻሻል የምናይበት አጋጣሚ ሊኖር ይችላል። እና ተደጋጋሚ ከሆኑብን ስራዎች ጋር በተያያዘ ያሉ ጭንቀቶችን መቀነስ እንችላለን ማለት ነው። አንደኛው የሚመከረው ነገር ብዙ የምንወደውን ነገር ማዘጋጀት ብለው ይመክራሉ አዋቂዎች። መውደድን መማር ማለት ነው። የፍቅር ግንኙነት ብቻ ሳይሆን መውደድ እንግዲህ ከራስ ይጀምር። ራስን መውደድ፣ ራሱን በጣም የሚወድ ሰው ስለ ራሱ አዋዋል ያስባል፣ ያለበትን ሁኔታ ያስጨንቀዋል፣ ከዛ ነገር ለመላቀቅ ጥረት ያደርጋል። ብዙ ነገሮችን ዝም ብሎ አይተውም ማለት ነው፣ ያሳስበዋል አይደል? በዘልማድ ያደረግን ነገሮችን ሲያደርግ በጥንቃቄ ያደርጋል። እና ነገሮችን መውደድ መልመድ ሲባል በቃ አካባቢያችን ያሉ ነገሮች፣ ተፈጥሮችን ሊሆን ይችላል። ካለብን በየቀኑ የምናሳልፈው አንድ አይነት የሆነ አዋዋል ሊሆን ይችላል። እና ከዛ ስሜት ውስጥ የሚያወጣን ሌላ ነገር ለማየት መሞከር ወይም መውደድ መቻል ማለት ነው። ተፈጥሮን ማየት የምንችል ከሆነ ለምሳሌ እንደየ ስሜታችን፣ እንስሳትን መውደድ የምንችል ከሆነ ወክ ማድረግ የምንወድ ከሆነ በቃ የተለያዩ ኢንተረስቶቻችን ብዙ ቦታ ማድረግ ከቻልን ከመሰልቸት ነጻ ያደርገናል። ያው ብዙ ነገር ደግሞ መውደድ መቻል ከጭንቀት ነጻ የሚያደርጉ ብዙ አማራጮች እንዲኖሩን ያደርጋል። አማራሪ ያለመሆን ማለት በምናየው ነገር አሉ። አንዳንድ ሰዎች ዝም ብሎ የሚያማርሩ አሉ። ውሻ ማይተው እኔ ጥቁር ውሻ አልወድም ተብሎ ደግሞ መጠቀ ከእንትን ጋር የሆነ ከመጥፎ ነገርም ጋር ያገናኙትና በቃ ካዩት ቀኑ ሙሉ ሲጨነቁ ይውላሉ። ምናልባት ያ ሰው እንስሳትም ላይወድ ይችላል፣ ባህሪው ሊሆን ይችላል። ግን ደግሞ ሌላ የሚወደው ነገር አለ። አዎ፣ የሚያስደስተው ነገር አለ። ያንን ነገር እያደነቀ ለመኖር መሞከር። አዎ፣ በቃ ከዛ ነገር ጋር ማወቅ የምንወደውን ነገር ከዛ በኋላ በዛ ነገር ጊዜ በማሳለፍ አማራጮች ይኖሩናል። እና ይሄ በየቀኑ ከሚደጋገብብን ስራዎች ጋር በተያያዘ የመጣን ጭንቀት ማስወገድ ይቻላል ማለት ነው። እና ሁለተኛው የሚመከረው ነገር ደግሞ አይምሮን ነጻ ክፍት ማድረግ መቻል ማለት ነው። እንደዚህ አይነት ሰዎች ትንንሽ ነገሮች አያስጨንቃቸውም በህይወታቸው ወይ በውሏቸው። በሀሳብ መብከንከንን ጊዜ አይሰጡም። እንግዲህ በጣም የሚያስጨንቅ ነገር በቀን ውስጥ ሊገጥመን ይችላል። ያለው የመሳሰል ነገር ብዙ መሰልቸት ሊያመጣብን ይችላል። እና አዳዲስ የሆነ ሀሳብን ለማምጣት ይሞክራሉ። አጠገባቸው ባለ ጥሩ ነገርን ብቻ ማየት ይወዳሉ። ይሄ ያሰለቻቸውን ነገር ብቻ ሳይሆን በጎ በጎ ነገር ማየት የሚችሉ ሰዎች ናቸው። ስለ ትናንትናን እያሰቡ ደግሞ የሚብሰለሰሉ የሚበሳጩም ሰዎች አይደሉም። እና ይሄ ነጻ የሆነ አእምሮ እንዲኖረን በመለማመድ ውሏችንን አስደሳች ማድረግም ይቻላል። የመፍትሄ ሰዎችም አሁን ችግሮች ሲገጥማቸው ሁሌ ችግሩን ከማሰብ ይልቅ መፍትሄውን ለማምጣትም ጥረት ማድረጉ የተሻለ ነው ከጭንቀት ለመላቀቅሽ። ሶስተኛው ነገር በቀን ውስጥ ምንሰራው ስራ አለ፣ መስራት ያለብን ስራ ኃላፊነት አለ። እና ያንን መምረጥ ይመከራል ለዚህ ጭንቀትን ለመቀነስ ወይም የመመሳሰሉ ነገር መደጋገሙን ነገር ለማጥፋት ማለት ነው። ምክንያቱም ደስም አሁን ዛሬ የምትሰራው ስራ ደስ ስለሚያሰኝህ በጣም ስለምትወደው ምንም አይነት ስትረስ ወይም ደግሞ ጭንቀት፣ ድብርት፣ መሰልቸት አብሮ የለም። በቃ ደስ ብሎ ነው የምትሰራው። እና በእርግጥ የምንሰራውን ስራ የምንመርጥበት ሁኔታ ላይ ላንሆን እንችላለን። ባለን መስራት የምፈልገው ወይም ስራ በቃ የምወደውን ኢንተረስቴ ነው ብለህ ከተቀጠርክ ላይሆን ይችላል። ለምሳሌ ግን ከቅጥር ወጥተህ የምፈልግበት ስራ ላይ መሰራ ማራት እችላለሁ ብለህ የምትሰራ ከሆነ ከዛ የመሰልቸት ነገር ድግግሞሹም በየቀኑ ብትሰራው የሚያን ስራ የመሰልቸቱ ነገር ከዛ ጋር ደግሞ ተያያዘ የሚመጣውን ጭንቀት አያገኝህም ማለት ነው። ስለዚህ ሰዎች በሚፈልጓቸው በፍላጎታቸው ላይ ውስጣቸውን አድምጠው የሚንቀሳቀሱ የሚሰሯቸውን ያለባቸውን ኃላፊነቶችን ቢመርጡ
ከዚህ አይነት ጭንቀትም መላቀቅ ይችላሉ ማለት ነው። ሶስተኛው ምክር በጣም ጥሩ ምክር ነው። እሺ አራተኛው ደግሞ ከኔጌቲቭ የሆኑ ሰዎችን በመራቅ ቀናችን ከጭንቀት ነጻ እንዲሆን ከሚረብሹን ሰዎች አው በቃ አሉታዊ አስተሳሰብ ያላቸው ሰዎች ያው አብረን እንግዲህ ምንሏቸው ሰዎች አንዱ የቀናችንን አሪፍ የሚያረጉት ወይ ደግሞ በተቃራኒው ጭንቀት የሚላቁብን ሰዎች አሉ አይደል? እና ስለ ችግሮቻችን ዝም ብለው የሚያጎሉብን ሰዎች ሊሆኑ ይችላሉ። ደስታን የሚነጥቁን በተለያዩ ነገሮች ማለት ነው። የበታችነት ስሜት እንዲሰማን የሚያረጉ ሰዎች ሊኖሩ ይችላሉ። ሳናቀውም አውቀውም ሳያውቁትም ማለት ነው። እና አብረናቸው ስንል በጣም የምናሳልፍበት ጊዜም በኋላ ቤታችን ስንገባ ጸጸት ውስጥ የሚከተን አይነት በጣም ውሸት አብረን የምናወራ ሀሜት በጣም በሀሜትሽ በቃ እየሰማሽ አብረ በቃ በማትፈልጉ አይነት ሁኔታ ውስጥ ከተው ቀኑን እንታሳልፍ ያደርጋል። ከዛ በኋላ በየቀኑ ከምታገኛቸው ሰዎች ሊሆኑ ይችላሉ አይደል? እነዚህ አይነት ሰዎች እና በየቀኑ ምን አይነት ደስታን እያሳጡት ነው ያሉት እነዚህ ሰዎች? ደሞ እነዚህ ሰዎችም ደሞ እምትሰሚም ከሆነ በቃ የሚሰማቸው ሰው አግኝቷል ካንቺ ጋር መላየት አይፈልጉ መምጣት ይፈልጋል ሁሌ ቀንሽን በቃ የሚታያቸው መጥፎ ነገሮች ሊታዩ ይችላሉ። ብዙ መልካም ነገሮች የሚወሩ የምትነጋገሪባቸው ብዙ አሪፍ ርዕሶች ይያሉ። ከዛ ርዕስ ወጥተው ግን በቃ የሚታያቸው ኔጌቲቭ ነገሮች ብቻ ናቸውና ያ ነገሮችሽ ያ ቀንሽ እንዲረብሽብሽ ያረጉሻል። እነዚህ አይነት ሰዎች ምናልባትም ለስራ የማያነሳሱም ሰዎች ይሆናሉ። ቁጭ ብለህ ሌላ ሱስ ነገር ውስጥ የሚከቱ ብዙ አይነት ጓደኞች አሉ። ስትገባ ግን በህይወትህ በውሎህ ደስ እንዳይልህ የሚያረጉ ዋነኞቹ ምክንያቶች ይሆናሉ። ስለዚህ በጎ አስተሳሰብ ካላቸው ሰዎች ጋር በመሆን ስለ ውሏችን ጥሩ ስሜት እንዲኖረን፣ ኢነርጂ አቅም እንዲኖረን፣ ደስተኛ እንድንሆን የሚያረጉን ሰዎች ደግሞ አሉ። በተቃራኒ አዎ ፖዚቲቭ ሆነው ማለት ነው። የመጨረሻው ምክር ናፕ ወይም የቀን ሸለብታ መጠቀም ይሄ የቀንን ጭንቀት ለማስወገድ ማለት ነው። ጧት ላይ ያው ጥሩ አይምሮ ይኖረናል በበጎ አስተሳሰብ ከተነሳን፣ ግን በኋላ ላይ እየተዳከመን ስንሄድ አይምሮን ለማደስ አቅምን ለማደስ ጭንቀትን ለመቀነስ ሰውነትንም በድጋሚ በቃ ለማበረታታት ጥሩ ስራ ለመስራት ጥሩ ውሳኔ ለመወሰን ይሄ ሁሉ ጥቅም አለው። ቀን ላይ የምናረጋት የ20 ደቂቃ ረፍትም ናፕ ማለት ነውና እንደውም ውሳኔ ለመወሰን ከሰዓት ከምንወስን ጠዋት ይባላል። ከእንቅልፍ በኋላ ጥሩ አቅም አስተሳሰብ ስለሚኖረን ማለት ነውና ቀንም ላይ እችን ናፕ ብንወስድ እንደ ጠዋቱ አይነት ስሜት ከሰዓት ይቀጥላል ማለት ነው። በጣም ጥሩ ነጥቦች ናቸው ቤት ያነሳሻቸው። ይሄ ጠዋት አነሳሳችን ላይ ግን አሁን አንዳንዴም ጭንቀት የሚሆንብን ምን ልበትን ቦታ ቀንም እናደርገውን ነገር እማና ከሆነ ትልቅ ጭንቀትም ነው። ገና ጧት ትንሽ የት ልሄድ ነው አሁን ምን ላደርግ ነው? እንደዚህ አይነት ሰዎች ካልጋቸው ተወላ አይወርዱም። በቃ እዛው ሲገላበጡ ይላሉ። ከወረዱም በቃ ይሁን ከጧት ከእንቅልፍ የነቁ ሳይሆን በቃ ይሁን ድብር ያለ ድብት ያለ ፊት ነው ብዙ ጊዜ የሚታይባቸውና ብንችል ቀንም ለዛ የዛሬ ፕሮግራማችንን ብናውቀው ጧት በዚህ ሰዓት እነሳለሁ ከዚህ ቦታ ሄዳለሁ እከሌን አገኛለሁ እንደዚህ አይነት ስራ ሰራለሁ ከዛ በኋላ ረፍት አደርጋለሁ የሚለውን ነገር ብንሰራ የቀን ስኬጁላችንን ብናውቀው ከጭንቀት መላቀቅ ምንችል ይመስለኛል። አንዳንዴም የቀን የውሏችንን ባግባቡ ስለማናቀም ምናደርገው ነገር ግራ ይገባናል። በቃ እንዲሁ እንደባዘንን ቀን ሙሉ ማናቀውም እኮ ምንወደውም ነገር ባለማወቅም ሊሆን ይችላል። መሄድ ምንፈልግበት ቦታ ያሉ ነገሮችን አለማወቅም ራሱ በቃ ቁጭ ብለህ እንድትውል እንድታስብ አልጋ ላይ እንድትገላበጥ የሚያደርግ እንዲሆን ይችላል። እኛ ደግሞ ይሄ ከአላማ ጋር ከቅድ ጋር ከራእይ ጋር የተያያዘ ብዙ የምናውቀው ነገር የለንም። አሁን ምንድነው አላማችን ምንድነው እቅዳችን ራእያችን ምንድነው ቢባል ምንም የምናውቀው ነገር አሁን የሰለጠኑ አሁን የስራ ፈጠራ ባለሙያዎች የሚባሉት የራሳቸው የሆነ አላማ አላቸው፣ እቅድ አላቸው። እያንዳንዷን ነገር ለሚያደርጓት ነገር ምክንያታዊ ናቸው። ዛሬ የአንድ ቀን ውሏቸውን ሳይሆን ገና የአምስት ዓመት የት እንደሚደርሱ ያውቁታል። ቀድሞ የተሰራ ነው፣ በቃ ካልኩሌሽን ነው። በቃ ቀድሞ የተሰራ ነው። የዛሬ አምስት ዓመት በሚሰሩት ስራ እዚህ ቦታ ደርሳለሁ፣ እያንዳንዱ ነገር ያውቁታል። በዛ መሰረት ይሄዳሉ። እኛ ግን የቀን ውሏችንን አሁን አንዳንዶቻችን የቀን ውሏችንን እንኳን በአግባቡ አናቅምና ለከፍተኛ ጭንቀት እንጋለጣለን። ጭንቀት ደግሞ ከእድሜ ጋር በተያያዘ አንደኛው ምክንያትም ነው። በጥናት እንደሚያሳየው እድሜ ሊያሳጥሩ ከሚችሉ ነገሮች አንዱ ያለ ጊዜ ማርጀት ነገር በጣም ብዙ የጤና ችግሮች መንስኤ እንደውም በቃ አሁን እኮ በተለያዩ ሚዲያዎች ላይ እንደ ዜና ርዕስ ሆኖ ጭንቀት ምን ያክል በቃ ሰዎችን እየጎዳ እንደሆነ በጣም በአሁኑ ሰዓት ደግሞ በጣም ብዙ
በጭንቀት የሚሰቃዩ ሰዎች አው እንዳሉ ምን ሰማበት ነውና ለምን እንደምንጨነቀው ምናልባት እኮ ይሄ በየቀኑ ምናረጋት ነገር ሊሆን ይችላል። አው እንደገና ጭንቀት ከድሜም ውጪ ደግሞ አጓጉል ባህሪዎችንም ይዞብን እንዲመጣ ያደርጋል። በቃ ተነጫናጭ ተቆጪ በትግስት ያል ማጣት በቃ ውስጣችን ጭንቀት ካለ ምን እናደርገው ባጓው ብዙ ማናቀምና በአጠቃላይ ግን ጥሩ ጥሩ ነጥቦችን አስተሻሽ ከጭንቀት ነገሮች ናቸው አሪፍ አሪፍ ናቸው። ሙዚቃ ሰምተን መለስና سنመለስ በሀገር ውስጥ በረራ ነው ምን መለሰው ያው እንግዲህ ካፕቴን ሆነሽ ትመለሻለሽ ማለት ነው። ሙዚቃ ሰምተን መልጣሩ